እንደ ውሃ ሁን። ውሃ ሲፈስ የሚመጣበትን ውሃውን ለማስቆም ከፊት ለፊቱ ያሉትን ሁሉ አይጣላም፣ አይጋፈጥም። ለመፍሰስ መንገዶችን ይፈልጋል። ትልልቅ ድንጋዮች እንኳን በፊቱ ቢኖሩ አይቆምም። ከመቆም ይልቅ መንገድ ፈልጎ ወደ ሌላ በኩል ይፈሳል። እያደር ድንጋዩንም ከመንገዱ ይጠርጋል። አንተም በህይወትህ የሚመጡብህን ችግሮች ልክ እንደ ውሃው አዳብት፣ መልመድ እና መፍትሄን በመፈለግ ላለመቆም ሞክር። መቆም መሸነፍ ነው። መሸነፍ የማትፈልግ ከሆነ እንደ ውሃው ለሚኖርብህ ለሚመጣብህ ለየትኛውም ችግር እጅ ከመስጠት ይልቅ ልክ እንደ ውሃው መንገድን ፈልገህ እለፈው። ህይወት እጅ ለሰጡት አትሆንምና